ሰባት ታይቶችን ሳጥን ውስጥ አስገቡ ይለናል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ሰባቱንም አይጦች አስገባናቸው አይደለ? በጣም ጥሩ። አሁን ደግሞ አራት አይጦችን ሳጥን ውስጥ አስገቡ ይለናል። አንድ፣ ሁለት፣ ሶስት፣ አራት። በጣም ጥሩ። አሁን ደግሞ ዘጠኝ ፈረሶችን፣ እነዚህ ትንንሽ ፈረሶችን አስገቧቸው ይላል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ። በጣም ጥሩ።